በሜሮን ዩቲዩብ ቻናል በሰላም መጣችሁ። በዚህ ቻናል ላይ የተለያዩ የምግብ ስራዎች፣ ወት መጠበቂያዎች፣ ከምንም በላይ ለኔ የሚጠቅሙኝ ለእናንተ ይጠቅማሉ ብዬ የማስባቸውን ስራዎች ይዤላችሁ እቀርባለሁ። ሁላችሁም ይህን ቪዲዮ ስለምትመለከቱ በጣም አመሰግናለሁ። አዲሶች ካላችሁ ሰብስክራይብ ማድረግ አትርሱ፣ እንዲሁም የደውል ምልክቷን መጫን አትርሱ፣ ሁሌ የምሰራ ቪዲዮ እንዲደርሳችሁ ማለት ነው። አሁን ወደ ቪዲዮ። በዛሬ ቪዲዮ ይዤላችሁ የመጣሁት ልክ እንደባለፈው ለሴቶች የሚመለከት ነው። እኛ ሴቶችን ሰርክል የሚያደርግ ቪዲዮ ነው። እንግዲህ ከታዘብኩት ከተመለከትኩት ነው። አብራችሁን ቆዩ። በባለፈው ሳምንቴ እንግዲህ ሶሻል ሚዲያዎችን ሳገላብጥ አይታችሁ እንደሆነ ተመሳሳይ ሀሳቦች ነበሩ፣ በተለይ በእኛ በሴቶች ዙሪያ ማለት ነው። እና ሳገላብጥ እንዲሁም የታዘብኩት ነገር ባይሆን ብዬ የተመኘሁትን ነገር ነው ይዤላችሁ የቀረብኩት። ብዙ ጊዜ በእኛ በአስተዳደጋችንም በባህላችንም ቢሆን ለሴት ልጅ የሚሰጠው አመለካከት የተለያዩ ነገሮች አሉ። ከእድገታችን ጀምሮ ማለት ነው፣ ከቤተሰባችን ከታች ጀምረን እስክናድግ ድረስ ያለው ነው። እንዲሁም ደግሞ አሁን አወቅን፣ ከምንም በላይ ሰለጠንን፣ የሰለጠነው አገር ላይ ነው ያለ ነው ብለን ስናስብ ደግሞ እርስ በራሳችን እንደቋቆሳለን ማለት ነው። ለምሳሌ በባለፈው ሳምንት ስለ ቤተልሔም ታደሰ የኤልቲቪ ጋዜጠኛ ሁላችሁም ታውቋታላቸው ሰውነቴ ብላ ስለ ራሷ በሙሉ ኮንፊደንስ የተናገረችው ነበር። ብዙ ቦታዎች፣ ብዙ ቪዲዮዎች፣ ብዙ ነገሮች ሲሰሩበት፣ ሲጠቋቋሙበት፣ ሲሳለቁባት ነበረ። እኔ እንደ ሴትነት አንድን ሰው በዓላማው ወይ ደግሞ በሚሰራው ስራ መንቀፍ አለብን እንጂ ኤክስተርናል አፕሪያንሱ ወይ ደግሞ ውጫዊ አካሉ ስላጠረ ስለወፈረ ሳይሆን በሚሰራው ስራ ያ ሰው መጥፎ ስራ ይሰራል ወይ፣ መጥፎ ነገር ያከናውናል ወይ፣ ስነ ምግባሩ እንዴት ነው፣ ሶሳይቲው ላይ ማህበረሰባችን ላይ ጉዳት ያደርሳል ወይ የሚለውን ነገር ነው ማተኮር ያለብን እንጂ በተለይ በተለይ እኛ ሴቶች አንድ ሴት መታ እኔ እኮ ቆንጆ ነኝ ከኔ በላይ ሰው የለም ስትል ልናበረታታት፣ እንዲያውም እንደሷ ኮንፊደንስ ከሌለን ዋው በጣም ታድላለች፣ እኔስ እንደሷ እንዴት ነው ራሴን መውደድ የምችለው፣ መስታወት ላይ ቆሜ አይቼ ራሴን የበለጠ ማድነቅ የምችለው ብለን መቅናት መቻል አለብን እንጂ የውጫዊ አካሏን መዛበት ወይ ደግሞ መሳለቅ የለብንም ብዬ አስባለሁ። ምክንያቱም ሁላችሁም ማጆሪቲው የኢትዮጵያ ቤተሰቦች ማለት ነው፣ አንቺ ቆሽ ወይ ቀጫጫ እንደሷ ልትሆኝ ነው፣ እንደ እህትሽ ልትሆኝ ነው ስንቀጥል ማለት ነው። ስንወፍር ደግሞ ዝም በይ ቆጭ በይ ወይ ደግሞ ተቀጽላዎች አሉ፣ ብዙ ተቀጽላ ስሞች። ውጫዊ ውበታችን ውፍረት ቆንጆ እንደሆነ፣ ቅጥነት ቆንጆ እንደሆነ፣ እጥረት ቆንጆ እንደሆነ፣ እርዝመትም ቆንጆ እንደሆነ፣ ሁሉም በየራሱ ውበት እንደሆነ ተሰጥቶን አላደግንም። እና አሁን ደግሞ በተለይ አሁን ልጅ ስትወልዱ ለምሳሌ ይህን ቪዲዮ የምትመለከቱ ሴቶች በሙሉ ልጆች ስትወልዱ ሴት ልጃችሁን አንቺ ቀጫጫ ነሽ በጣም ታስጠያለሽ ልትሏት ነው? ወይ ደግሞ ወፍራም ልጅ ከወለዳችሁ ልጃችሁ ሲወፍር አንተ ወፍራም ነህ እንደ ሌሎቹ ተማሪዎች ቆንጆ አይደለም ልትሏት ነው? ይህን ጥያቄ ለእናንተ ትቻለሁኝ። እኔ ግን እንደ ወላጅ ማለት ነው በተለይ በአሁኑ ጄኔሬሽን እንዳለ ወላጅ ልጃችሁን ምንም ይሁን ምንም እችላለሁ እንዴ ቆንጆ እንደሆነ ከምንም በላይ ከማንም በላይ ራሱን መቻል እንዳለበት ቆሞ መናገር እንዳለበት ማስተምር እናት ነኝና ሌሎችም ያስተምራሉ ብዬ አስባለሁ። ስለዚህ አንድን ሴት ሊያውም እውነት አይታችኋት እንደሆነ የተናገረችው በጣም ትክክል ነው። ቆንጆ ነች፣ ቆንጆ አቋም አላት። እዚህ ጋር ስነ ምግባሯን የወርክ ኤቲክስ ወይ ደግሞ የስራ ኤቲክሷን ወደ ጎን አስቀምጠን ማለት ነው እንደ አንድ ሴት እንደ ሴት ስናያት ቆንጆ አቋም አላት፣ ቆንጆ መልክ አላት። ራሷን እንደ ፎቶ ኤዲት አድርጋ ማሳጠርም ማስረዘምም አትችልም። ፈጣሪ በሰራት መልኩ በጣም ቆንጆ ነች። እዚህ ጋር እኔ ለእሷ ቤተሰቦች ራሱ በጣም ክብር ልሰጥ እፈልጋለሁ። በሙሉ ኮንፊደንስ ስላሳደጓት ነው። እኔ እችላለሁ፣ አጥንቴ፣ አይኔ፣ ጸጉሬ፣ ሁሉ ነገሬ ቆንጆ ነው፣ ከሰው እኩል መቆም እችላለሁ ብላ መናገሯ አሁን የመጣ ሳይሆን ከስር ተኮትኩታ ያደገች ነው፣ በማደጓ ነው ብዬ አስባለሁኝ። እስቲ እናንተስ ምን ትላላችሁ? ብዙዎቻችሁ ቤተሰቦቻችሁ ላይ እኔ በሰፈሬ እውነት አልዋሸም ወይ አንቺ ቀጫጫ እንደንትና ልትሆኝ ነው ወይ ደግሞ ኧረ አንቺ አጭር ነሽ አደርሽበትም ወይ ደግሞ እንደዚህ ነው ተብሎ ሞራል የሚገነባ ነገር ሳይሆን ካላችሁ ነገር ላይ ወደ ታች ወይ ደግሞ ባላችሁ ነገር ላይ እንድታፍሩበት እንድትሳቀቁበት ውፍረታችሁ አሁን
ወፍራም ሰው ብዙ ነገር እንል ነበር አይደል? ልጆች ሆነን ወይ ተማሪዎች ሆነን እቺ ዱባ ወይ የተለያዩ ነገሮች አሉና፣ ውጭ ሀገር ያላቸው እህቶቼ እስቲ አንድ ትምህርት ቤት ውስጥ ሄዱና ወፍራም ልጅ አንተ በጣም ፋት ወፍራም ልጅ ነህ በሉት። በህግ ራሱ ያስቀጣል ሰውን አቢውዝድ ወይ ደግሞ ቡሊ ማድረግ ማለት ነው። እና እርስ በርሳችን ለምንድን ማንደጋገፈው የሚል ሀሳብ መጣልኝ። እና ለዛ ነው ይህ ቪዲዮ የሰራሁት። ከምንም በላይ ሶሻል ሚዲያ ላይ አንድ ሰው ስናይ ጥርስሽ ምን ይመስላል፣ አይንሽ ምን ይመስላል፣ ጸጉርሽ ምን ይመስላል ከማለታችን ይልቅ የምትሰሪውን ስራ በዚህ ጋር ብታስተካክይ፣ ይህንን እዚህ ጋር ብታስተካክይ ብለን ብናርም መልካም ነው ብዬ አስባለሁ። እንዲሁም ደግሞ በባለፈው ሳምንት ሀና ዮሐንስ ሁላችንም እናደንቃት ኢትዮጵያ አርቲስት ነች። እሷም ጋብቻዋን ፈጽማለች። የተለያዩ ቦታዎች ላይ የተፖሰቱ ቪዲዮዎችን የተሰሩ ቪዲዮዎችን ሳይ በጣም ፎከስ የሚያደርገው ሴቷ ላይ ነው። ባልሽ እንደዚህ ነው፣ ያገባሽው እንደዚህ ነው ተብሎ ወንዱን ሳይሆን ምንወጋው ማለት ነው ሴቷን ነው። ሁል ጊዜ አንድ ሴት ቀርባ ቪዲዮ ላይ ስትሰራ አንቺ ትልቅ ነሽ ወይ ደግሞ አሮጊት ነሽ ወይ ደግሞ ለገንዘብ ብለሽ ነው ያገባሽው፣ እንደዚህ ነው እንደዛ ነው ብለን እንነቅፋለን። እማትነቅፉ ካላችሁ በጣም አከብራችኋለሁኝ። ግን ሁል ጊዜ እኔ ሳይ እውነት ሴቶች ለሴቶች ለምን እንጨካከናለን? ተፈጥሮ ይጨክንብናል፣ ሶሳይቲ ይጨክንብናል፣ የተለያዩ ነገሮች እኛ ላይ ጫናለ፣ እርስ በርሳችን ደግሞ በዛ ላይ እንጨካከናለን። እና መቼ ነው አፕሊፍት የምንደራረገው? ጎበዝ በርቺ እህቴ፣ ወይ ደግሞ አንዷ በሰውነቷ ውፍረቷ ያልተቀበለችው ነገር ካለ እንዴ ቆንጆ ከሆነሽ ውፍረትሽ በጣም ቆንጆ ነው፣ በጣም ነው የምታምሪው፣ ይሄን እዚህ ጋር ብታስተካክዩ እዚህ ጋር ብታደርጊው ቆንጆ ነሽ ብለን እንዲሁም ኦቨር ኮንፊደንስ የሆኑ ሰዎችን በጣም በርታ፣ እንዳንተ መሆን እፈልጋለሁ፣ እንዴት አድርጌ እኔስ ራሴ መውደድ እችላለሁ፣ ራሴን እንዴት አድርጌ ቀና ማድረግ እችላለሁ ብለን ሰውን መደገፍ መምከር ሲገባን እኛ ሴቶች ሴት ለሴት ሆነን ማለት ነው ኧረ በስመ አብ እሷ ሞዴል ሆናለሁ አለች እኮ እሷ እንደዚህ አለች እኮ ምን ትመስላለች ምናምን እገሌን አላየሻትም አንዱን ከአንዱ ማወዳደር ማለት ነው። እና ሁልጊዜ ፈጣሪ መጥቶ ሁልጊዜ እንደምለው ማለት ነው በጣም ውብ የሆነችን ሰው ምን ልጨምርልሽ ቢላት የሆነ ነገር ማለቱ አይቀርምና ሁላችንም የሆነ ነገር ብናረግ ብንጨምር ብለን ነው የምናስበው። እና ሴቶች ሆይ ሶሻል ሚዲያ የምትጠቀሙ ውድ የሀገሬ ልጆች እህቶቼ፣ ከአሁን በኋላ በተለይ እኔ ገጽ ውስጥ ያላችሁ ወይ ደግሞ አዲስ ኢትዮ ቤተሰብ ውስጥ አባል የሆናችሁ ሌላ ሴትን አፕሊፍት ማድረግ እንልመድ። እርስ በርሳችን ስንደጋገፍ በሮች ይከፈቱልናል። ሌላው ቢቀር ጎንበስ ያለች ሴት አትኖርም በተፈጥሮ አፕሪያንሷ ማለት ነው። ወይ ደግሞ አንድ ሴት ስትመጣ ፊትሽ ምን ይመስላል፣ ጸጉርሽ ምን ይመስላል፣ ጥርስሽ ምን ይመስላል፣ እጆችሽ ምን ይመስላሉ ከማለት ይልቅ የምንሰራው ነገር ላይ ፎከስ እናድርግ። እስቲ ራሳችንን መስታወት ላይ እኔ ራሳችንን ስናይ ወይኒ ይህ ነገር ይኩ ብለን የምንጠቁመው ነገር ይኖራል። እና አንድን ሴት ቃላት በጣም ይሰብራል። እና ምናልባት እኛ አናስበውም በየሶሻል ሚዲያው እንደዛ የምንላቸው ሰዎች እየዞሩ ያዩት ይሆናል። እና መንፈሳቸውን ለምን እንገለዋለን ብዬ ነው ይህን ቪዲዮ የሰራሁት። በእኔ ሀሳብ እንደምትስማሙ ተስፋ አደርጋለሁ። እንግዲህ በዚህ በኖርማሊ እንደዚህ አልፖስትም የሰው ስሞችን ወይ ደግሞ የተለያዩ አርቲስቶችን ስሞች ጠቅሼ ቪዲዮ ላይ አልፖስትም፣ ግን ለሚቀጥለው ላይቭ ቪዲዮ ስለምሰራበት በዚህ ላይ እንድንወያይበት አስቤ ነው። ሴቶች እርስ በርሳችን እንዋደድ፣ እርስ በርሳችን እንደጋገፍ። ትክክል፣ ሁሉ ሰው የሚሰራው ነገር ቆንጆ ነው ማለት አይደለም፣ የሚያወራው ነገር ቆንጆ ነው ማለት አይደለም፣ አላማው ጥሩ ነው ማለት አይደለም። ግን ተፈጥሮን እንዲሁም ሰልፍ ስቴምን ወይ ደግሞ በራስ መተማመንን ከመጥፎ ስራና ከመጥፎ አላማ ጋር ለይተንን ይሆን ስብእናውንና አንድን ሰው ሰውነቱንና ስራውን ትንሽ ጋብሰተንን ቆንጆ ሰው ስለሆነ አንድ ሰው ጥሩ ሰው ነው ማለት አይደለም። አንድ ሰው ደግሞ በእኛ አይን ቆንጆ ነው ብለን ያላሰብነው ነገር ካለው ያ ሰው በጣም መጥፎ፣ ጨካኝ፣ ክፉ ወይ ደግሞ ዋልጌ ነው ማለት አይደለም። ስለዚህ ፎከስ ማድረግ ያለብን እርስ በርሳችን እንደ ሴቶች ማለት ነው። በአላማችን ወይ ደግሞ በምንሰራው ስራ መልካም ስራ መሆን አለበት ብዬ አስባለሁ። እንዲሁም እንደኔ ቤቴሌም ታደሰን እኔ እኮ አጥንቴ ያምራል፣ አይኔ ያምራል፣ ቁመቴ ቆንጆ ነው፣ ሞዴል መሆን እችላለሁ ብላ ስትናገር ሌላ ወንድ መጥቶ ምን ትመስያለሽ ሲላት በፍጹም ተሳስተሃል፣ እሷ ቆንጆ ነች፣
ሴትነቷ ራሱ ቆንጆ ነው ብለን መመከት አጥር መሆን ይገባናል ብዬ አስባለሁ። ምክንያቱም ሁላችን ሴቶች ተፈጥሯዊ የሚሰጠን ጊፍት አለ። ባንወልድ እንኳን የእናታዊ ጸባይ አለን። እህቶች ነን። እህት ከሆንን እህቶቻችን ሲሰደቡ የሚሰማን ስሜት አለ። እናቶቻችን ሴቶች ናቸው። ስለዚህ እርስ በርሳችን እንደጋገፍ፣ እንዋደድ ለማለት እፈልጋለሁ። በዚህ ቪዲዮ ላይ እናንተስ ምን አይነት ሀሳብ አላችሁ? ምን አይነት አስተያየት አላችሁ ለማለት እፈልጋለሁ። እንዲሁም ይህን ቪዲዮ ለምትመለከቱ በሙሉ ትክክል ቤተልሔም ታደሰ በጣም ቆንጆ ቤተሰቦቿን ላከብር እፈልጋለሁ። ጎበዝ፣ በጣም ቆንጆ ነሽ እያሉ ስላሳደጓት ማለት ነው። እንዲሁም ሀናንም መልካም የትዳር ዘመን እንዲሆንላት እመኛለሁ። በእናንተ በቤተሰቦች በአዲስ ኢትዮ ገጽ ቤተሰቦች ስም ማለት ነው። ስለተመለከታችሁኝ አመሰግናለሁ። መልካም ቀን፣ መልካም ሰንበት። በዚህ ቶፒክ ላይ ላይፍ ላይ እናወራለን። መልካም ጊዜ።